ሰላም ጤና ስጥልን ክቡራን የቅዳሜ ሚዲያ አድማጭ ተመልካቾቻችን እንደምናላችሁ የሰዓቱን ሰበር ሀገረኛ መረጃዎችን ይዘንላችሁ መጠናል የተከበራችሁ አድማጮቻችን ወደ እናንተ ከምናደርሳቸው ጥብቅ ሀገረኛ መረጃዎች መካከልም የአዲስ አበባ ከተማ አስተዳደር ካቢኔ በዛሬ ሁለት ትልቅ ውሳኔ መወሰኑን ተነግሯል በተለይም ከዚህ በፊት እንግዲህ በባንዴራ ዙሪያ የኦሮሚያ መዝሙርን በመዘመር ዙሪያ ከፍተኛ የሆነም ማርቆስ በአዲስ አበባ ተቀስቅሶ እንደነበርእና በተለይም ተማሪዎች ይህንን ነገር አናደርግም አንፈጽም ማለታቸውን ተከትሎ ከፖሊስ ጋር በተፈጠረ ግጭት ብዙዎች እንደተጎዱ ይታወቃል ታዲያ ይህንን ውሳኔ አስመልክቶ በዛሬ ውለት የአዲስ አበባ ከተማ አስተዳደር አስገራሚ ውሳኔ መወሰኑ ተሰምቷል ይህንን መረጃ ይዘናል በሰዓቱ ወደ እናንተ የምናደርሳችሁ ይሆናል እንዲሁም አድማጮቻችን በትናንትና ሁለት ህወሀት ከባድ መሳሪያን ለኢትዮጵያ መከላከያ ሰራዊት ማስረከቡን ብንሰማም አሁን የወጡ መረጃዎች እንደሚያመለክቱት ደግሞ ነገሮች ከባድ እየሆኑ መምጣታቸውን እየተነገረ ይገኛል በተለይም የህዋ ታጣቂዎች ትጥቃቸውን ሳይፈቱ ወደ መቀሌ መግባታቸውን የህዋት ባለስልጣናት ራሱ ጭንቅ ውስጥ መግባታቸውን ተናግረዋል ይህንን አስመልክተን ሰበር የሆነ መረጃ ይዘናል ወደ እናንተ የምናደርሳችሁ ይሆናል እንዲሁም አድማጮቻችን በፖሊስ አይነ ላይ ሚጥሚጣ ሚጣ ሊያመልጥ ስለነበረው ግለሰብ አስገራሚ መረጃ ይዘናል እሱንም ወደ እናንተ የምናደርሳችሁ ይሆናል እንዲሁም አድማጮቻችን ከወደ ኬንያ እኔ ኢየሱስ ነኝ ብሎ ስለተነሳው ግለሰብ ያዝ ነው ይኖራል እሱንም በሰዓት ወደ እናንተ የምናደርሳችሁ ይሆናል ትኩስና ሀገረኛ ሰበር መረጃዎችን ስትፈልጉ ቅዳሜ ሚዲያን እንድትከታተሉ እየጋብዝን እስከ ፍጻሜው አድምጣችሁ ሀሳብ አስተየታችሁን እንድትሰጡን እየጠየቅን እነዚህን መረጃዎች በዝርዝር ወደ እናንተም የምናደርሳችሁ ይሆናል በመጀመሪያም በፖሊስ አይን ላይ ሚጥሚጣ በመበተን ለማምለጥ ከሞከሩ አራት ታራሚዎች ውስጥ የአንዱ ታራሚ ህይወት ማለፉ ተነገረም ታራሚዎቹ በድብቅ ወደ ማረሚያ ተቋሙ ባስገቡት ቦምብ በጥበቃ ፖሊስ ላይ መወርወር በማፈንዳት ጥቃት መድረሳቸውም ተገልጿል ሐሙስ ጥር 4 2015 ዓ.ም ምረት በደቡብ ክልል ከሃላባ ማረሚያ ተቋም ወደ ወላይታ ዞን ከፍተኛ ፍርድ ቤት የቀረቡትም አራት ተከሳሾች የሕግ ታራሚዎችም ጥር 1 ቀን 2015 ዓ.ም ወደ መጡበት ሲመለሱ መንገድ ላይ በማረሚያ አጃቢ ፖሊሶች ላይ አይን ላይ ሚጥሚጣ በመበተል ለማምለጥ ባደረጉት ሙከራም ከፖሊስ በተተኮሰ ጥይት አንዱ ታራሚ ህይወቱ ሲያልፍ አንዱ ታራሚ ደግሞ በጥይት መቁሰሉ ተነግሯል በተጨማሪም ሁለት ታራሚዎች ለጊዜው ማምለጣቸውን የደቡብ ክልል ፖሊስ ኮሚሽን የሚዲያ ክፍል ኃላፊ የሆኑት ኮማንደር ታጁ ገልጸዋል ሕይወቱ ያለፈው የህግ ታራሚና የቆሰለው ግለሰብ ከዚህ ቀደም በፈጸሙት ወንጀል የእድሜ ልክና የ 2 ዓመት እስራት ቅጣት ተወስኖባቸው በሶዶ ማረሚያ ተቋም እርማት ላይ እንደነበሩ ተገልጿልም ከሌሎች ሁለት ግብር አበሮቻቸው ጋር በመሆን በድብቅ ወደ ማረሚያ ቤት ተቋም ባስገቡት ቦምብ በጥቃቱም ፖሊስ ላይ መወርወር በማፈንዳት ጥቃት አድርሶ ለማምለጥ ሙከራ በማድረጋቸው ክስ ተመስርቶባቸዋል በማረሚያ ቤት ተቋሙ ውስጥ ሁነው በፈጸሙት ወንጀል ክስ ሲመሰረትባቸው በእነሱ ላይ ምስክር የሆኑ የህግ ታራሚዎች ላይ ጉዳት ሊያደርሱ ይችላሉ በሚል ስጋት አራቱ ታራሚዎች በሁለት ተከፍለው ከወላይታ ማረሚያ ወደ ሀለባና ዱራሜ ማረሚያ ተቋም መዘዋወራቸውም ተነግሯል በዕለቱ ሁለቱ ያመለጡ ታራሚዎች አድኖ ለመያዝ ብርቱ ክትትል እየተደረገ መሆኑን የደቡብ ክልል ፖሊስ ኮሚሽን የሚዲያ ክፍል ኃላፊ የሆኑትም ምክትል ኮማንደር ታጁ ነጋሽ ገልጸዋል የአዲስ አበባ ከተማ አስተዳደር ካቢኔ በከተማዋ ስር በሚገኙ ትምህርት ቤቶችም የኦሮምኛ ቋንቋ ከአማረኛ ጋር አንድና ሁለት ቋንቋ ሆነው እንዲሰጡ ውሳኔ ማስተላለፉ ተገለጸም የአዲስ አበባ ከተማ አስተዳደር በብዙሀን ቋንቋ ስርዓ ትምህርት ጋር በተያያዘም የአፍ መፍቻ ቋንቋቸው አማረኛ ለሆኑ ተማሪዎች ኦሮመኛ እንደ ተጨማሪም ሁለተኛ ቋንቋ እንዲሰጥ ሲል ውሳኔ ማሳለፉ ተነግሯል የከተማ አስተዳደሩ ዛሬ ሐሙስ ጥር 4 2015 ዓ ባካሄደው ስምንተኛ መደበኛ ጉባኤ ባሳለፈው ውሳኔ መሠረትም በከተማዋ በኦሮመኛ ቋንቋ ትምህርታቸውን የሚከታተሉ ተማሪዎችም አማረኛ ቋንቋ እንደ ተጨማሪ ቋንቋ እንዲሰጥ ሲሉ ወስነዋል ሲል ገልጿል በዚህ መሰረት በአዲስ አበባ ከተማ ከኦሮሚያ ክልል ለኦሮምኛ ቋንቋ ማስተማሪያነት በውሰት ተወስዶ ተግባራዊ ሲደረግ የነበረው ስርዓተ ትምህርት በአዲሱ ስርዓተ ትምህርት እንዲተካ በዚህ ስብሰባ ላይ መገለጹ ታውቋል በከተማ አስተዳደሩ ሱር የሚገኙ ተማሪዎች ከሰባተኛ ክፍል ጀምሮም ሁሉም የትምህርት አይነቶች በእንግሊዝኛ እንዲማሩ መወሰኑ በዚህ ውሳኔ ላይም ተካቷል ዛሬ ካቢኔው ባሳለፈው ውሳኔ ወቅት የብዙ ቋንቋ ስርዓት ትምህርትን አስመልክቶም በኮተቤ ትምህርት ዩኒቨርሲቲ ሲያስጠና መቆየቱን በማስታወስ በጥናቱ ውጤት ላይ ውይይት ሲያካሄድ መቆየቱን ገልጿል ካቢኔው ፈረንሳይኛና አረበኛ ሁለተኛ ደረጃ ተማሪዎች ለዘጠኝና ለአስረኛ ክፍል ተማሪዎች አማራጭ የቋንቋ ትምህርት ሆኖ እንዲቀጥሉም ወሰኑ ተነግሯልም ከጥቂት ወራት በፊት አዲስ አበባ ከተማ ውስጥ ከሚገኙ ትምህርት ቤቶች ውስጥ የኦሮሚያ ክልል መዝሙርና ሰንደቅ አለማ ጋር በተያዘ ውዝግብና ተቃውሞ መከሰቱ ይታወሳል በዚህም ሳቢያ በርካታ ተማሪዎች ለስር መዳረጋቸውን በትምህርት ቤቶች ውስጥም የንብረት መውደ ማጋጠሙ ተዘግቦ ነበር የኢትዮጵያ ሰባዊ መብት ኮሚሽን በአዲስ አበባ ትምህርት ቤቶች ውስጥ የተከሰተው ውዝግብ ጋር በተያያዘም በርካታ ከ18 ዓመት በታች የሆኑ ህጻናት ተማሪዎችም ለእስር መዳረጋቸውን ባወጣው መግለጫ አሳውቆ ነበርም ወደ ቀጣዩ መረጃ ሶስታቹ ክቡራን አድማጮቻችን በትናንትናው ዕለት የህዋት ጄኔራሎች የአፍሪካ ከፍተኛ የጦር ጄኔራሎች በተገኙበት ለኢትዮጵያ መንግስት የህዋት ታጣቂዎች ከፍተኛ የጦር መሳሪያዎችን ማስረክባቸውን በዜና እወጃችን ወደ እናንተ ማድረሳችን ይታወሳል ታዲያ በዛሬ ሁለት የወጡ መረጃዎች እንደሚያመለክቱት ደግሞም የህዋት ታጣቂዎች ታድሶ ሳይገቡ ከነ ክላሻቸው መቀሌን አጥለቅልቀውታል ሲሉ የወጡ መረጃዎች ያመለክታሉ ህወሀት ከነ ትጥቃቸው መቀሌ ከተማ የገቡ ታጣቂዎች ስጋት እንደሆኑ መግለጹም ታውቋል መከላከያ እነዚህ ታጣቂዎች ትጥቅ ሳይፈቱ ታድሶ ሳይገቡም ወደ መቀሌ መግባት ትልቅ አደጋ እንዳለውና የእርስ በርስ ግጭት ሊፈጠር እንደሚችል አንድ የመከላከያ ሰራዊት ከፍተኛ አመራር ገልጿል ሲል ሸገር ፕረስ መረጃውን አርሶናል ወደ ቀጣዩ መረጃ የተወስዳችሁ ክቡራን አድማጮቻችን ከወደ ኬንያም አንድ ግለሰብ እኔ ኢየሱስ ነኝ ብሎ ብቅ ማለቱ ተነገረም እኔ ኢየሱስ ነኝ ባዩ ወደ ኬንያ የተነሳው ኬንያዊ ቡንጎማ እንደሆነ ተነግሯልም እናት አባቱ ያወጡለትን ስም ወደ ጂሰስ ክራይስ እንደቀየረ ተነግሯል ግለሰቡ የስምንት ልጆች አባት እንደሆነም ተነግሯል አለምን ለማዳን ነው የመጣው ሲሉም ባለቤቱና እሱን የሚከተሉ ግለሰቦች እየተናገሩ ይገኛሉ ባለቤቱ እንደገለጸችው ከሆነ በቅርቡ በሚኖርበት አካባቢ ሰርግ ላይ ውሃውን ድንገት ወደ ሻይ ቀይሮታል ስትል መናገሯ ተደምጧል ይህንን ለምሳሌ ጠቀስኩ እንጂ ለማመን የሚያስቸግሩ ብዙ ታምራትን እየሰራ ነው ስትል መናገሯ እጅግ አስገራሚ ሆኗል። ተከታዮቿም ከእሷ ጋር ሁነው ተመሳሳይ ሀሳብ እየሰጡ እንደሚገኙ ከስፍራው የወጡ መረጃዎች አመለክታሉ በመጨረሻ ማድማጮቻችን በግማሽ ዓመት ውስጥ ነጥ8 ቢሊዮን ብር በላይ ሰብስበናል ሲል ኢትዮ ቴሌኮም አስታወቅም በ 20 በጀት ዓመት የመጀመሪያ ስድስት ወር አፈጻጸሙን አስመልክቶም የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ የሆኑትም ፍሬዮት ታምሩ መግለጫ በዛሬ ውልት መስጠታቸው ተነግሯል በመግለጫውም በበጀት ዓመቱ የስድስት ወር አፈጻጸም 338 ቢሊዮን ብር ገቢ እንደተገኘ የቅዱንም 96 በመቶ ማሳካታቸውን ገልጿል ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ1999 ብልጫ ያለው ሲሆን በብርም 56 ቢሊዮን ብር እድገት እንዳሳይም ገልጿል ከትርፉ አንጻር 1 ቢሊዮን ብር ተገኝቷል በባለፈው ዓመት አጠቃላይ 9 ቢሊዮን ትርፍ የተገኘ እንደነበር ያስታውሱትም። ስራ አስፈጻሚዋ ፍሬወት በዚህ ግማሽ ዓመት የተገኘው ትርፍ አምና በአመቱ የተገኘው ተቀራራቢ ነው ሲሉም መግለጻቸው ተነግሯል ስለዚህም ለውድድር ገቢያው አስቀድሞ መዘጋጀታችን ችግሮቻችን በጽናት በትግስት መሻገራችን እንዲሁም በወጪ መቆጠብ ስትራቴጂ 35 ቢሊዮን ብር ወጪ መቆጠባችን ለስኬት አድርሶናል ስትል መግለጿ ተነግሯል ክቡራን የቅራሚ ሚዲያ አድማጭ ተመልካቾቻችን መረጃዎቻችንን በዚህ ፈጸምን ከሳታት በኋላም በሌሎች ሰበር ሀገረኛ መረጃዎች እስክንገናኝ ድረስ በያላችሁበት የዓለም ስፍራ ሁሉ ሰላም ፍቅር አንድነት ከእናንተ ጋር ይሁን